ሰላም ጤና ይስጥልኝ የተከበራችሁ ቻናሌ ቤተሰቦች እንደምን አላችሁ? በዚህ ቪዲዮ ይዤላችሁ የቀረብኩት የ11ኛ ክፍል ማትማቲክስ በአዲሱ ካሪኩለም የተዘጋጀውን የስድስተኛውን ክፍል ነው። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። ዩኒት 1 ሪሌሽን ኤንድ ፈንክሽን ከሚለው 1.3.2 ሞዱለስ ኦር አብሶሉት ቫልዩ ፈንክሽን ከታይፕስ ኦፍ ፈንክሽን የሁለተኛውን የፈንክሽን አይነት ሞዱለስ ኦር አብሶሉት ቫልዩ ፈንክሽን ስለሚለው ነው በዛሬው ቪዲዮ የምናየው። እንግዲህ ሞዱለስ ወይም አብሶሉት ቫልዩ ከዚህ በፊት ከሎወር ግሬድ 7 ግሬድ 9 የሚታወቅ ስለሆነ የሚጀምረውም ሪቪዥን ኦፍ አብሶሉት ቫልዩ በሚል ርዕስ ነው የሚጀምረው። ሪቪዥን ኦፍ አብሶሉት ቫልዩ ምክንያቱም it is not new for you ለ11ኛ ክፍል ይሄ ትምህርት አዲስ ስላልሆነ ሪቪዥን አባውት አብሶሉት ቫልዩ ፈንክሽን ብለን እንጀምራለን ማለት ነው። አብሶሉት ቫልዩ ምንድነው የሚለውን አብሶሉት ቫልዩ ኦፍ ኤ ሪል ነምበር፣ ስለዚህ አዲስ ነገር ስላልሆነ ነው ሪቪዥን የምንለው። ሶ ከዴፊኒሽኑ ስንጀምር ዴፊኒሽን given a real number a የሆነ ሪል ነምበር a ካለ ነው the absolute value or modulus of a denoted by the symbol this one። በዚህ ሲምቦል absolute value of a በዚህ እንወክለዋለን ወይም በዚህ ሲምቦል ዲኖት እናደርጋለን ማለት is the non negative real number። absolute value of a real number is non negative. Non negative means it can be positive or zero. Absolute value of a real number is non negative means it can be either positive or zero. Defined by absolute value of a is a if a is positive. For a positive number the absolute value is itself. For 0 the absolute value is 0. For a negative number a less than 0 means a is negative. For negative number the absolute value will be its opposite. Negative of a means it is opposite. So the negative opposite of negative number is positive. ይሄኛውም የመጀመሪያውም የመጨረሻውም እነዚህ ምንድነው የሚሆነው? ሁልጊዜም ፖዚቲቭ ናቸው። ስለዚህ አብሶሉት ቫልዩ ውስጥ የገባ ቁጥር ሲወጣ ምን ሊሆን ነው የሚችለው? ወይ ፖዚቲቭ አለበለዚያ ዜሮ ነው ሊሆን የሚችለው። ከዚህ ውጭ ኔጌቲቭ የሚባል ነገር የለም። እዚች ጋር ያለችው ሶስተኛው ኬዝ ላይ ያለችው ኔጌቲቭ ሳይን የምታሳየው መጀመሪያ ኔጌቲቭ ከሆነ በኔጌቲቭ ታባዙትና ፖዚቲቭ አድርጋችሁ ታወጡታላችሁ ማለት ነው። ወይም መጀመሪያ ኔጌቲቭ ከሆነ የሱን ተቃራኒ ቁጥር ታወጣላችሁ። የኔጌቲቭ ተቃራኒ ቁጥር ደግሞ ፖዚቲቭ ነው። ስለዚህ አብሶሉት ቫልዩ ኦፍ ኤ ሪል ነምበር ኢዝ ነን ኔጌቲቭ የሚለው ዴፊኒሽን ከዚህ ጋር ነው የሚሄደው ማለት ነው። ፎር ኤግዛምፕል find the absolute value of each of the following numbers 6 0 -5 6 እንግዲህ እንደምንመለከተው ፖዚቲቭ ነምበር ነው አይደል? ፖዚቲቭ ከሆነ አብሶሉት ቫልዩ ራሱ ሆኖ ነው የሚወጣው። 0ም ከሆነ ከአብሶሉት ቫልዩ ሲወጣ ራሱ 0 ነው የሚሆነው። ኔጌቲቭ ከሆነ ግን ቁጥሩ ከአብሶሉት ቫልዩ ሲወጣ በኔጌቲቭ እናባዛና ፖዚቲቭ አድርገን እናወጣዋለን ነው። ይሄው አብሶሉት ቫልዩ ኦፍ -5 ማለት ኔጌቲቭ ኦፍ -5 መጀመሪያ ኔጌቲቭ ስለነበረ ደግመን በኔጌቲቭ እናባዛዋለን። ይሄን የምናደርገው ምን ለማድረግ ነው? ወደ ፖዚቲቭ ለመቀየር ነው። ፖዚቲቭ ይሆናል 5። ስለዚህ የትኛውም ቁጥር አብሶሉት ቫልዩ ውጤቱ ነን ኔጌቲቭ ነው። ኦኬ ሌላ ፕሮፐርቲስ ኦፍ አብሶሉት ቫልዩ፣ ስለ አብሶሉት ቫልዩ ፕሮፐርቲዎች እናያለን። ኦኬ ወደ አብሶሉት ቫልዩ ፕሮፐርቲ ከመግባታችን በፊት አክቲቪቲ 1.8ን እስኪ እንስራው። ምን ይላል? find the absolute value of each of the numbers 4 and -4. What's the absolute value of 4 and what's the absolute value of -4? It says absolute value of 4 equals, by the way absolute value ማለት በሌላ አባባል ደግሞ ከኦሪጂን ወይም ከዜሮ ያለው የቁጥሩ ርቀት ማለት ነው። አሁን 4 ከ0 ያለው ርቀት ምንድነው የሚሆነው? 4 ነው። ኦኬ አብሶሉት ቫልዩ ኦፍ -4 ማለት ደግሞ -4 ከ0 ወይም ከኦሪጂን ያለው ርቀት ነው። አሁንም 4 ነው። ስለዚህ absolute value of 4 is equals to absolute value of -4 which is -4
ኮምፔር ዘ ቱ ሪዘልት ይላል። ሁለቱንም እዚህ ላይ ጨርሰናል። ኤም ቢም ይሄ ማለት ነው። ኤ አብሶሉት ቫልዩ ስታወጡ ምን ይሆናል ነው ውጤቱ 4 ነው የሚሆነው። ከዛ ኮምፔር አድርጉት፣ ውጤቱን ኮምፔር አድርጉ አወዳድሩ ይለናል። ዜር ኢኳል ብለን እናስቀምጣለን ማለት ነው። ከዛ ከዚህ ከአክቲቪቲ 1.8 መልስ ተነስታችሁ ይላል ኦብዘርቭ ዛት absolute value of 4 and absolute value of -4 are equal, thus we have a property. አሁን ይችን ፕሮፐርቲ ማውራት እንችላለን እያለ ነው። ከዚህ ቁጥር ተነስተን for any real number a the absolute value of a and the absolute value of -a are equal. This means the absolute value of opposite numbers are equal, or the distance of opposite number from 0 are equal. ኦፖዚት ነምበሮች ከዜሮ ያላቸው ርቀት ሁሉ ጊዜ እኩል ነው። ለማንኛውም ኦፖዚት ነምበር አብሶሉት ቫልዩ ስታወጧቸው ዲስታንሳቸው እኩል ነው። ኦኬ ሌላ ፕሮፐርቲ ከማውራታችን በፊት ደግሞ አክቲቪቲ 1.9 እንስራው። ለምሳሌ ጥያቄ 1 ላይ a is 3 b is 4 ይለናል። ሁለተኛው ጥያቄ ላይ a is -3 b is -4 ጥያቄ 3 ላይ ደግሞ a3 b -4። እንግዲህ እንደምናየው a እና b ላይ ሁለቱ ቁጥሮች የተሰጡን ሳይናቸው አንድ አይነት ነው። ፖዚቲቭ ፖዚቲቭ እዚጋ ፖዚቲቭ ተሰጠን፣ እዚህኛው ላይ ደግሞ ኔጌቲቭ ተሰጠን። እዚህ ጋር ግን ተቃራኒ ሳይን ናቸው። ዋን ኢዝ ፖዚቲቭ ዘ አዘር ኢዝ ኔጌቲቭ። ይሄንን አይነት ቁጥሮች ስንጠቀም እነዚህ የተሰጡን ኤክስፕሬሽኖች ውጤታቸው ምን ሊሆን ይችላል ነው። ለምሳሌ absolute value of ab and absolute value of a times absolute value of b ምን ይሆናል? absolute value compare አድርጉ ይለናል እዚህ ጋር። አሁን ደግሞ absolute value of a over b and absolute value of a over absolute value of b ምን ሊሆን ይችላል? absolute value of a over b እና absolute value of a over absolute value of b compare አድርጉ ይለናል። ስለዚህ አሁን ቁጥሮችን እየተካን መስራት ነው። በጣም ቀላል ነገር ነው። ምንድነው የምናደርገው? መተካት ነው። ስለዚህ ስንተካ ምን ይሆናል? ለምሳሌ የመጀመሪያው 3 እና 4 ነው። 3 times 4 12 ይሆናል። absolute value of 12 ሆኖ ይወጣል። absolute value of a times absolute value of b ደግሞ absolute value of 3 ነው። absolute value of b absolute value of 4 ነው። 4 times 3 12 ይሆናል። ስለዚህ ምንድናቸው? b ላይ ኮምፔር አድርጉ ይላል አይደል? they are equal። ኦኬ በሲ ላይ ደግሞ absolute value of a over b ስንሰራ absolute value of 3 over 4 ይሆናል። ለየብቻ አብሶሉት ቫልዩ አስገብተን ስናወጣው 3 over 4። ስለዚህ ምንድነው አሁን ኢኳል ናቸው። ኦኬ ቢ ላይ ኢ ላይ መደመር ነው። 3 plus 4 7 ነው። ከአብሶሉት ቫልዩ ስናወጣውም 7 ሆኖ ይወጣል። ኦኬ ለየብቻ አብሶሉት ቫልዩ ስናስገባቸው ደግሞ አብሶሉት ቫልዩ ኦፍ 3 አብሶሉት ቫልዩ ኦፍ 4 3 plus 4 አሁንም 7። አሁንም እዚህ ጋር ምንድናቸው? ኢኳል ናቸው። ስለዚህ ሁለቱም ፖዚቲቭ ከሆኑ ይሄኛው ሁለቱም ፖዚቲቭ ሲሆኑ ነው የተሰጠን። ሁለቱም ፖዚቲቭ ከሆኑ ይሄ ኤክስፕሬሽን በሙሉ ሁሉም ኬዝ ላይ የተሰጠው እውነት ነው፣ ኢኳል ናቸው ማለት ነው። ኦኬ ተቃራኒ ሁለቱም ኔጌቲቭ ቢሆኑስ የሚለውንም ስንሰራ ሁለቱም ኔጌቲቭ ሲሆኑ መልሱ አንድ አይነት ነው። መደመሩም ላይ ቢሆን ችግር የለውም። ኦኬ አሁን የሚቀረን ሶስተኛው ኬዝ ነው። ሶስተኛው ኬዝ ግን ተቃራኒ ሳይን ቢኖራቸው አንደኛው ፖዚቲቭ አንደኛው ኔጌቲቭ። ለምሳሌ 3 times -4 -12 ይሆናል። ከአብሶሉት ቫልዩ ስናወጣ 12 ሆኖ ይወጣል። አብሶሉት ቫልዩ ኦፍ 3 ነው። አብሶሉት ቫልዩ ኦፍ -4 ነው። 4 times 3 12። እዚህም ጋር እኩል ይሆናሉ ማለት ነው። በማካፈሉም ብንሰራ እኩል ነው የሚሆኑት። ነገር ግን መደመር ላይ ስንሰራ a plus b a 3 ነው፣ b -4 ነው። -4 plus 3 -1 ነው። ከአብሶሉት ቫልዩ ስናወጣው 1 ይሆናል። ለየብቻቸው አብሶሉት ቫልዩ ስናስገባቸው ግን አብሶሉት ቫልዩ ኦፍ 3 አብሶሉት ቫልዩ ኦፍ 4 -4 ሆኖ ይወጣል። ስንደምራቸው 7 ይሆናል። 1 እና 7 ደግሞ እኩል አይደሉም። ስለዚህ አሁን ተቃራኒ ሳይን በሚኖር ጊዜ a plus b ከማን ያንሳል ማለት ነው? ከአብሶሉት ቫልዩ ኦፍ a plus አብሶሉት ቫልዩ ኦፍ b ያንሳል ማለት ነው። ስለዚህ አሁን እዚህ ላይ ልናየው የምንችለው ነገር ምንድነው? እንግዲህ ስለዚህ ይሄን አክቲቪቲ 1.10 አይተን በእነዚህ በቁጥሮች በተለያየ ቁጥር አይተናል። ሁለቱም ፖዚቲቭ ሲሆኑ አይተናል። ሁለቱም ኔጌቲቭ ሲሆኑ አይተናል።
አንዱ ኔጌቲቭ አንዱ ፖዚቲቭ ሲሆን አይተናል። ስለዚህ እነዚህን አይተን በእነዚህ ምሳሌዎች መሰረት ወይም በዚህ አክቲቪቲ መሰረት የአብሶሉት ቫልዩ ፕሮፐርቲዎችን ጄነራላይዝ ማድረግ እንችላለን ነው። አንዱ ምንድነው ማንኛውም ቁጥር ከአብሶሉት ቫልዩ ሲወጣ ከሱ ከራሱ ወይ ይበልጣል አለበለዛም እኩል ይሆናል። ሊበልጠው የሚችለው ምን ከሆነ ነው? መጀመሪያ ያስገባነው ቁጥር ኔጌቲቭ ከነበረ ነው። እና ከአብሶሉት ቫልዩ ሲወጣ መጀመሪያ ከነበረው ቁጥር የሚበልጠው መጀመሪያ ያስገባነው ቁጥር ኔጌቲቭ ከሆነ ነው። ለምሳሌ አብሶሉት ቫልዩ ኦፍ -3 ብንወስድ 3 ነው የሚሆነው። ግን 3 ከማን ይበልጣል? ከ-3 ይበልጣል ማለት ነው። ኦኬ አብሶሉት ቫልዩ ኦፍ a ግሬተር ዛን ኦር ኢኳል -a ይሆናል ይለናል እዚህ ጋር ደግሞ። ይሄ ደግሞ መጀመሪያ ያስገባነው ቁጥር ፖዚቲቭ ከሆነ ለምሳሌ አብሶሉት ቫልዩ ኦፍ 3 ነው። -3 በኔጌቲቭ ካባዛነው ኔጌቲቭ 3 ነው የሚሆነው። ስለዚህ 3 is greater than or equal -3 እውነት ነው ማለት ነው። ስለዚህ ቁጥሮቹን ዲፔንድ ሆነን ለየትኛውም ሪል ነምበር እነዚህ ሁለት ኢንኢኳሊቲዎች ይሰራሉ። ለየትኛውም ሪል ነምበር ለየትኛው በቁጥር እየተካን ቼክ ማድረግ ይቻላል። ኦኬ ሌላው ፕሮፐርቲ ምንድነው? አብሶሉት ቫልዩ for any real number a and b የትኞቹም real number a and real number b absolute value of a times b equals absolute value of a times absolute value of b። ይህ ማለት ምን ማለት ነው? absolute value of the product equals the product of the absolute value። ሁለቱም ቁጥሮች የወሰድናቸውን ቁጥሮች አባስተን ከዛው የተባዛውን ፕሮዳክቱን ከአብሶሉት ቫልዩ ማውጣትና ለብቻቸው አብሶሉት ቫልዩ ውስጥ አስገብተን አውጥተን ማባዛት ውጤቱ አንድ አይነት ነው። አይተናል። በሶስቱም ኬዝ እኩል እንደሚመጣ አይተናል። ሌላኛው ደግሞ absolute value of a over b equals absolute value of a over absolute value of b for b not equals to 0። ይህ ማለት ደግሞ ምንድነው? አንድን ቁጥር ለሌላው አካፍለን ከዛ ከአብሶሉት ቫልዩ ውስጥ ብናወጣው ወይም ለየብቻ አብሶሉት ቫልዩ ውስጥ አስገብተን አውጥተን ብናካፍል የመጨረሻውን ውጤት መልሳቸው እኩል ነው። ሌላኛው absolute value of a plus b እና ሶስተኛው ፕሮፐርቲ absolute value of a plus b less than or equal absolute value of a plus absolute value of b. This inequality is called triangle inequality። ስለዚህ ይሄ ትሪያንግል ኢኒኳሊቲ ምንድነው? በሌላ አባባል ሁለት ቁጥሮችን በተለይ ይሄኛው የሚሰራው ተቃራኒ ሳይን አንዱ ፖዚቲቭ አንዱ ኔጌቲቭ ከሆኑ ደምረን ሰማቸውን አብሶሉት ቫልዩ ማስገባትና ለየብቻቸው አብሶሉት ቫልዩ አስገብተን መደመር በጣም የተለያየ ውጤት ይኖረዋል። ሰምታይምስ ግን እኩል የሚሆኑበት አለ። ለምሳሌ ሁለቱም ሳይናቸው አንድ አይነት ከሆነ ውስጥ አስገብተን ደምረን አብሶሉት ቫልዩ ብናረጋቸው ለየብቻ አብሶሉት ቫልዩ አድርገን ብንደምራቸው ውጤቱ እኩል ነው። ነገር ግን አንዱ ኔጌቲቭ አንዱ ፖዚቲቭ ከሆነ ይሄኛው ውጤት የመጀመሪያው ውጤት ስለሚያንስ less than or equal ብለን ሰየም ነው ማለት ነው። ትሪያንግል ኢኒኳሊቲ ይባላል። ትሪያንግል ኢኒኳሊቲ የተባለበት ምክንያት ለአንድ ትሪያንግል ሶስት ሳይዶች አሉት። ሁሉ ጊዜም የሶስተኛው ሳይድ ሌንግዝ ከሁለቱ የሳይድ ሌንግዝ ሰም ጋር ወይ ሶስተኛው ያንሳል አለዛም ደግሞ ከሁለቱ ሰም እኩል ይሆናል እንጂ ሶስተኛው ሳይድ አይበልጥም። ለዛ ነው ትሪያንግል ኢኒኳሊቲ ጋር ያገናኘ ነው። ስሙ ትሪያንግል ኢኒኳሊቲ የተባለበት ምክንያቱ ይሄ ነው ማለት ነው። ኦኬ አሁንም አክቲቪቲ 1.10 ላይ እነዚህን ሁለት ቁጥሮች ተሰጥቶን አብሶሉት ቫልዩ ለየብቻ እያስገባን ከዛ ኮምፔር አድርጉ ቫልዩን ይላል። ይሄም ለማድረግ ነው የሚጠቅመን። ለምሳሌ አሁን እንደዚህ ስናየው ዝም ብለን a እና b ስናይ a ፖዚቲቭ ነው b ኔጌቲቭ ነው። ስለዚህ a ከb ይበልጣል። ነገር ግን አብሶሉት ቫልዩ ካስገባን በኋላ ሁለቱም ፖዚቲቭ ሆነው ስለሚወጡ የሚበልጠው b ነው የሚሆነው። ይሄን እንድናይ ነው የሚያስፈልገው። እዚህ ጋር 3 እና ኔጌቲቭ 3 ስናይ ኔጌቲቭ 3 ከ3 ያንሳል። አብሶሉት ቫልዩ ካስገባናቸው በኋላ ግን እኩል ነው የሚሆኑት። እዚህኛው ደግሞ 2/5 ኔጌቲቭ 2/5 እነዚህም
2/5 ከኔጌቲቭ 2/5 ይበልጣል። ከአብሶሉት ቫልዩ ሲወጡ ግን ሳይናቸው ብቻ ነው እንጂ ልዩነት ያለው በሌላ በማግኒቱድ ስለማይለያዩ እኩል ነው የሚሆኑት። ኦኬ እዚህኛው ላይ ደግሞ አብሶሉት ቫልዩ ኦፍ ማይነስ ኤ እና አብሶሉት ቫልዩ ኦፍ ማይነስ ቢ ፈልጉ ይላል። ኤ 2/5 ነው። አብሶሉት ቫልዩ ኦፍ ማይነስ ኤ አሁንም 2/5 ነው የሚሆነው። ቢ ኔጌቲቭ 3 ነው። አብሶሉት ቫልዩ ኦፍ ማይነስ ቢ ደግሞ ፖዚቲቭ 3 ይሆናል። አብሶሉት ቫልዩ ኦፍ ፖዚቲቭ 3 ሆኖ ይወጣል። ስለዚህ ያው ተመሳሳይ ነገር ነው የምናገኘው። ለማንኛውም መልሱን እንደ አጠቃላይ እዚህ ጋር ማየት እንችላለን። አብሶሉት ቫልዩ ኦፍ ኤ 2/5 አብሶሉት ቫልዩ ኦፍ ቢ አብሶሉት ቫልዩ ኦፍ ኔጌቲቭ 3 ማለት ነው 3 ይሆናል። ስለዚህ ኔጌቲቭ 2/5 አሁን ከማን ያንሳል ማለት ነው? ከአብሶሉት ቫልዩ ኦፍ ኤ ያንሳል ማለት ነው። አብሶሉት ቫልዩ ኦፍ ኤ 2/5 ስለሆነ ኦኬ አብሶሉት ቫልዩ ኦፍ ቢ 3 ሆኗል አይደል? የተሰጠን ኔጌቲቭ 3 ነበር። ኔጌቲቭ 3 ከአብሶሉት ቫልዩ ኦፍ ቢ ያንሳል። ኦኬ አብሶሉት ቫልዩ ኦፍ ኔጌቲቭ 8 እናደርግ ኔጌቲቭ 2/5 እና አብሶሉት ቫልዩ አስገባን 2/5 ነው የሚሆነው። አብሶሉት ቫልዩ ኦፍ ኔጌቲቭ ቢ ደግሞ 3 ነው የሚሆነው። 2/5 ለዛ 3 ነው እውነት ነው። ስለዚህ አሁን እዚህ ጋር ይሄኛው በተለይ ይሄ አብሶሉት ቫልዩ ኦፍ ቢ ግሬተር ዛን -3 እና አብሶሉት ቫልዩ ኦፍ ኤ ግሬተር ዛን -2/5 የሚለው የትኛውን ፕሮፐርቲ ነው የሚያሳየን? እስካሁን ካየነው ፕሮፐርቲዎች ውስጥ እዚህ ጋር አንድ ፕሮፐርቲ አይተን ነበረ። absolute value of a is always greater than or equal a and absolute value of a is greater than or equal minus a ከዚህ ፕሮፐርቲ ጋር የሚሄድ ነው። ኦኬ ሌላው እዚህ ጋር አሁን የሰራናቸውን ቁጥሮች ነው የሚያሳየን። ሌላው absolute value ፕሮፐርቲ ምንድነው? for any real number a the absolute value of a is greater than or equal a and absolute value of a is greater than or equal minus a አሁን አክቲቪቲ 1.10 ላይ ያየነው ምሳሌ መሰረት በማድረግ ነው ይሄንን ፕሮፐርቲ ያወራ ነው። ሌላኛው ደግሞ absolute value for any positive real number a absolute value of a ራሱ a ነው የሚሆነው። ኤን ግን በኔጌቲቭ ካባዛ ነው ምን እናደርጋለን? ራሱን ኤን ለማምጣት ኔጌቲቭ ኦፍ ኔጌቲቭ ኤ እናደርግና ኤ ይሆናል ማለት ነው። ስለዚህ absolute value of x equals to a የሚባል ኢኩዌሽን ካለ ይሄ absolute value ኢኩዌሽን ይባላል። absolute value ኢኩዌሽን ይሄ absolute value ኢኩዌሽን ሶሉሽን እንዲኖረው ወይም absolute value of x equals to a ከሆነና a ደግሞ ፖዚቲቭ ከሆነ ሁለት መልስ ይኖራል። አንዱ x equals to a ነው፣ ሌላኛው ደግሞ x equals to negative a ነው። ለምሳሌ ቅድም absolute value of 3 ብለናል። absolute value of -3 ነው ብለናል። ስለዚህ ሁለት ተቃራኒ ቁጥሮች ከabsolute value ሲወጡ ተመሳሳይ የሆነ ፖዚቲቭ ቫልዩ አላቸው የሚለው ነው የሚያሳየን። ሌላኛው for any real number x absolute value of x can never be negative ነን ኔጌቲቭ ነው ብለናል አይደል? ኔጌቲቭ አይሆንም፣ ወይም ፖዚቲቭ ወይም ዜሮ ነው ሊሆን የሚችለው። ከዚህ ውጭ ኔጌቲቭ መሆን አይችልም። ለምንድን ነው ኔጌቲቭ የማይሆነው ካልን ደግሞ because it is distance ነው from the origin ማለት 0 ማለት to the point represented by x እስከ x ያለ absolute value of x ስንል ከኦሪጂን ከ0 ያለ ነው። x እስካለችበት ያለውን ርቀት ነው የሚያሳየው። x ከግራ በኩል ሊቆን ትችላለች፣ ከቀኝ በኩል ሊቆን ትችላለች። ለማንኛውም ከኦሪጂን እስከ x ያለው ርቀት በየትኛውም ዳይሬክሽን either from the left or from the right we call it absolute value እያለ ነው። ስለዚህ absolute value ሁሉ ጊዜ ዲስታንስ ከሆነ ኔጌቲቭ ነው ብለን የለ greater than or equal 0 ነው። greater than or equal 0 ለምን? ዲስታንስ ስኬለር ኳንቲቲ ነው። በማትማቲክስ ዲስታንስ ለማሳየት absolute value ነው የምንጠቀመው። ዲስታንስ ደግሞ ስኬለር ኳንቲቲ ነው። ስኬለር ኳንቲቲ ደግሞ ማግኒቲዩድ ብቻ ነው ያለው፣ has no ዳይሬክሽን የለውም። ማትማቲክስ ላይ ደግሞ ዳይሬክሽን የምናሳየው በኔጌቲቭ ሳይን ነው። ኔጌቲቭ ሳይን ከሆነ ወደ ሌፍት እንደሆነ፣ ፖዚቲቭ ሳይን ከሆነ ደግሞ ወደ ራይት እንደሆነ ነው የሚታወቀው ማትስ ላይ እሱን ለመለየት። ስለዚህ ሁሉ ጊዜ ዲስታንስ ማግኒቲዩድ ብቻ ስለሆነ ያለው ማግኒቲዩድ ደግሞ 0 እና ከ0 በላይ ብቻ ነው። ኦኬ ኤግዛምፕል ሶልቭ ማለት ምንድነው? የቫሪያብሉን ቫልዩ ፈልጉ ማለት ነው። ከአብሶሉት ቫልዩ ሲወጣ is equals to a የሚሆነው x is equals to a ወይም x is equals to -a ነው ብለናል ከዚህ በፊት። እቺን ፕሮፐርቲ መርሳት የለብንም። absolute value of x is equals to a ደግሞ ፖዚቲቭ ነምበር ከሆነ
ኤክስ ወይ ኤ ወይም ማይነስ ኤ መሆን አለበት። ስለዚህ አብሶሉት ቫልዩ ኦፍ ኤክስ ኢኳል ቱ 7 እንዲሆን በኤክስ ቦታ ማነው መግባት ያለበት? 7 ወይም ኔጌቲቭ 7 ነው ማለት ነው። አብሶሉት ቫልዩ ኦፍ ኤክስ 0 እንዲሆን ኤክስ ቦታ መግባት ያለበት 0 ነው። አብሶሉት ቫልዩ ኦፍ ኤክስ ኔጌቲቭ 3 እንዲሆን ምንም አይነት ቁጥር ከአብሶሉት ቫልዩ ሲወጣ ኔጌቲቭ የሚሆን የለም። እዚች ጋር ብለናል አብሶሉት ቫልዩ ኦፍ ኤክስ ካን ኔቨር ቢ ኔጌቲቭ። ስለዚህ ሶሉሽኑ ምንድነው? ኤምቢቲ ሴት ነው ማለት ነው። ኤምቢቲ ሴት ነው ሶሉሽን፣ መልስ የለም። ለዚህ መልስ የለም። አብሶሉት ቫልዩ ኦፍ 2x + 6 = 10 ይሄ 10 ስለሆነች እዚህ ጋር ፖዚቲቭ ስለሆነች ሁለት መልስ ይኖረዋል። አንዱ አሁን በኤክስ ቦታ ሌላ ኤክስፕሬሽን ነው ያለው። ኤክስ ብቻ አይደለችም፣ ሲንግል ኤክስፕሬሽን አይደለም እዚህ ውስጥ ያለው። ስለዚህ ይሄን ስንሰራ ምንድነው የምንለው? 2x + 6 = 10 or 2x + 6 = -10 እና ሶልቭ እናደርጋለን ማለት ነው። በኤ ቦታ ያለው 10 ነው። ኦኬ ስለዚህ የዚህ ምላሽ የሚሆነው ኤ ቢ ሲ ቀላል ስለሆነ እናልፈውና ሲ እንሰራ። ዲ ላይ ያለውን ኤግዛምፕል እናያለን። 2x + 6 = 10 then 2x + 6 = 10 or 2x + 6 = -10 እናደርጋለን። ከዛ ኤክስን ብቻውን ለማስቀረት ሶልቭ እናደርጋለን። መጀመሪያ 6ን ወደ 10 ውስጥ እንወስድና እንቀንሰዋለን። ስለዚህ 2x = 10 - 6 2x = -10 - 6 እናደርገው ደግሞ እሺ ይሄኛው መጀመሪያ እንስራው 2x = 10 - 6 2x = 4 divide both sides by 2 x = 2 ይሆናል። ሌላኛው ደግሞ 2x + 6 = -10 then divide both sides 6ን ወደዛ አምጥተን እንቀንሳታለን። ከዛ -10 - 6 -16 ይሆናል። ኦቨር 2 እናደርጋለን። x = 8 x = 8ንም x = 2ንም ብንጠቀም ከአብሶሉት ቫልዩ ሲወጣ ይሄ ኤክስፕሬሽን 10 ይሆናል ማለት ነው። ይሄን ለማረጋገጥ ምንድነው የምናደርገው? ኔጌቲቭ 8 እና 2ን ተራ በተራ እዚህ ኢኩዌሽን ውስጥ መተካት ነው። ተክተን ኢኩዌሽኑ እውነት ይመጣል አይመጣም የሚለው ማረጋገጥ ማለት ነው። ኦኬ አሁን በሰራነው ኤግዛምፕል መሰረት እነዚህን ኤክሰርሳይሶች እንሰራለን። የአብሶሉት ቫልዩ ኦፍ -2/5 ምን ይሆናል ነው እዚህ ጋር እየጠየቀን ያለው። እዚህ ጋር ደግሞ አብሶሉት ቫልዩ ኦፍ 1/7 ስንት ይሆናል? and absolute value of -5/4 ስንት ነው የሚሆነው? ይሄ ነው ጥያቄው። ኦኬ ስለዚህ ከዚህ በፊት እንዳየነው absolute value of negative number absolute value of positive number ሁሉ ጊዜ መልሶ ፖዚቲቭ ነው የሚሆነው አይደል? ስለዚህ absolute value of -2/5 2/5 ነው የሚሆነው 2/5 ይሆናል ማለት ነው። absolute value of 1/7 1/7 ራሱ ነው የሚሆነው ፖዚቲቭ ከሆነ absolute value of -5/4 5/4 ይሆናል ማለት ነው። ኦኬ ኮምፔር አድርጉ ይለናል። ይሄን ከአብሶሉት ቫልዩ ካወጣችኋቸው በኋላ ኮምፔር አድርጉ ውጤታቸውን አወዳድሯቸው ይላል። እዚህ ጋር absolute value of -4.5 እናደርጋለን። ይሄንንም absolute value of 3.75 እናደርጋለን። ይሄ 3.75 ሆኖ ይወጣል። ይሄኛው ደግሞ 4.5 ይሆናል። ስለዚህ የመጀመሪያ ይበልጣል ማለት ነው። እሺ ሁለተኛው ደግሞ absolute value of 2/9 and absolute value of -5/12 2/9 2/9 ሆኖ ነው የሚወጣው። -5/12 5/12 ሆኖ ይወጣል። ከዛ ክሪስ ክሮስ እናደርገው 2 times 12 24 ነው። 9 times 5 45 ነው። ስለዚህ ወደ ይሄኛው ይበልጣል። ኦኬ ሶስተኛው ጥያቄ ሶልቭ ነው የሚለን absolute value of x equals to 5 እቺ 5 ፖዚቲቭ ስለሆነ ሁለት መልስ አለን። x equals to 5 and x equals to -5 እዚህ ጋር ደግሞ x - 1 equals 0 አይደለ? አንድ መልስ ነው የሚኖረው እሱም x equals to 1 ብቻ ይሆናል መልሱ። ሶሉሽን ሴታችንም the set of 1 ይሆናል። እዚህ ጋር 3x + 6 equals to 9 ነው። ሁለት መልስ ይኖረዋል። 3x + 6 equals to 9 or 3x + 6 equals to -9 ብለን ሶልቭ እናደርጋለን። ሁለት መልስ እናገኛለን። ይሄኛው ደግሞ ኖ ሶሉሽን ነው። እዚህ ጋር ኔጌቲቭ ስለሆነ ኖ ሶሉሽን ነው። ሶሉሽን ሴቱ ኤምቢቲ ሴት ይሆናል ማለት ነው። ኦኬ እዚህን አሰራሩ እናያቸው እስኪ። ይሄው ሶስተኛ ኤ ላይ 5 -5 ነው መልሱ። ሶሉሽን ሴቱም the set of -5 and 5 ነው። ቢ 1 ነው መልሱ። ሲ ደግሞ ሶልቭ አድርገን ለኤክስ ልክ መጀመሪያ ላይ በሰራ ነው ኤግዛምፕል መሰረት እዚህ ጋር አንድ ኤግዛምፕል ሰርተናል።
3x plus 6 የሚል absolute value of 3x 2x plus 6 is equals to 10 በል ይሄን ብቻ ቁጥር ቀይረን መስራት ነው። ስለዚህ የዚህን ስቴፕ ተከትለን መስራት ነው። የሚመጣው መልስ 1 or -5 ይመጣል። መልሳችን ትክክል መሆኑን ለማረጋገጥ ሰብስቲቲዩት አድርገን ማረጋገጥ እንችላለን። ይሄኛው ግን absolute value of is equals to -2 ይላል አይደል? ከአብሶሉት ቫልዩ ሲወጣ ኔጌቲቭ የሚሆን ቁጥር ስለሌለ it has no solution ይሆናል መልሳችን ማለት ነው። has no solution። ኦኬ እንግዲህ እስካሁን ያየነው አብሶሉት ቫልዩ ድሮ የምናውቀውን ኮንሴፕት አስ ሪቪዥን ነው። አሁን ወደ ዋናው ነገር ስንገባ ሞዱለስ ፈንክሽን ወይም አብሶሉት ቫልዩ ፈንክሽን ማለት ምን ማለት ነው ወደሚለው እንገባለን ማለት ነው። the function f from real number to real number ዶሜኑ ሪል ነምበር የሆነ ሬንጁ ደግሞ a subset of real number የሆነ ፈንክሽን እንደዚሁም ፈንክሽኑ ዲፋይንድ የሚደረገው f of x equals to absolute value of x is called absolute value or modulus function ብለን እንጠራለን። በዚህ አይነት አጻጻፍ የሚጻፍ ከሆነ absolute value ወይም modulus function ብለን እንጠራለን። for example given f of x equals to absolute value of x, then determine the value of each of the following: absolute value of f of -1, f of 0, f of 1. f of -1 means absolute value of -1 ስንት ሆኖ ይወጣል? 1 ይሆናል። f of 0 means absolute value of 0 0። f of 1 absolute value of 1 1 አድርገን እናወጣለን ማለት ነው። ስለዚህ መልሶቹ እነዚህ ናቸው የሚሆኑት። ይኸው f of -1 1 f of 0 0 f of 1 1። ኦኬ ከዚህ ተነስተን አሁን absolute value function ነው ካል f of x equals to absolute value of x absolute value function ነው ብለናል። ፈንክሽን ከሆነ ዶሜን እና ሬንጅ አለው። ስለዚህ ዶሜኑ ምን ሊሆን ይችላል፣ ሬንጁ ምን ሊሆን ይችላል የሚለውን ከዚህኛቱ ማስታወሻ ላይ እናያለን ማለት ነው። for any real number absolute value of x is defined የትኛውንም ኤክስ ብናስገባ አብሶሉት ቫልዩ ውስጥ ማስገባት ይቻላል። የትኛውንም ቁጥር ለየትኛውም ቁጥር ዲፋይንድ ይሆናል ማለት ስለ ዶሜኑ እያወራ ነው። the domain is the set of real number የአብሶሉት ቫልዩ ፈንክሽን ዶሜኑ all real number ነው። እንዲሁም ከአብሶሉት ቫልዩ ስናወጣቸው ሁሉ ጊዜ ነን ኔጌቲቭ ናቸው greater than or equal 0 ነው አይደል? ይሄ ደግሞ ውጤቱን ሬንጁን ነው የሚነግረን። ስለዚህ ሬንጁ ክሎዝ ኢንተርቫል 0 to infinity 0ን ይጨምራል፣ ከ0 በላይ ያሉትንም ያካትታል ማለት ነው። ኔጌቲቭ ግን ሊሆን አይችልም። ኦኬ ሌላኛው ደግሞ ግራፍ ኦፍ ዚ አብሶሉት ቫልዩ ፈንክሽን የአብሶሉት ቫልዩ ፈንክሽን ግራፉን ሳሉ ይላል። ግራፉን ለመሳል ምንድነው የምናደርገው? የተወሰኑ የኤክስ ቫልዩዎች እንሰጣለን -4 -3 -2 ከዛ እነዚህን አብሶሉት ቫልዩ ያስገባን እናወጣለን። አብሶሉት ቫልዩ ኦፍ -4 ስንት ይሆናል? 4 አብሶሉት ቫልዩ ኦፍ -3 3 አብሶሉት ቫልዩ ኦፍ -2 2 አብሶሉት ቫልዩ ኦፍ -1 1 absolute value of 0 0 absolute value of 1 1 absolute value of 2 2 absolute value of 3 3 absolute value of 4 4 ይሆናል። ከዛ እነዚህን ፖይንቶች ጆይን ማድረግ ነው። ግራፉን ለማወቅ ጆይን ማድረግ ነው። እዚህ ጋር ግን አንድ ነገር የምናየው ነገር አለ። ኔጌቲቮች በገቡ ቁጥር ምንድነው የሚሆነው? የነሱ ተቃራኒ ቁጥር ነው የምናገኘው። y is equals to negative x ነው ማለት ነው። ፖዚቲቭ ካስገባን ግን ራሱ ነው የምናገኘው። ስለዚህ እዚህኛው ላይ y is equals to x ነው ያለው። y is equals to x ነው ከ0 ጀምሮ ላለው። ከዚህኛው ፓርት ግን y is equals to minus x ነው minus x ኦኬ። ስለዚህ እዚህ ጋር ይሄን ነው የሚለን absolute value of x is equals to x if x is greater than or equal 0 minus x if x is less than 0። ስለዚህ አሁን ከ0 በላይ ላሉት ኤክስ እና ዋይ እኩል ናቸው ያልን ነው፣ ወይም ፕሪ ኢሜጅ እና ኢሜጁ እኩል ናቸው ያልን ነው። ከ0 በታች ለሆነው ግን ፕሪ ኢሜጁ እና ኢሜጁ ተቃራኒ ሳይን አላቸው። አንዱ ኔጌቲቭ አንዱ ፖዚቲቭ። ኤክስ ኔጌቲቭ ሲሆን ዋይ ፖዚቲቭ ይሆናል። ኦኬ ግራፉ ምን ይሆናል ስንል እነዚህን ፖይንቶች ስናያይዝ የሚመጣው ነገር ማስቀመጥ ነው። 0 with 0 1 with 1 2 with 2 3 with 3 4 with 4 5 with 5 እያለ ይሄኛው ሳይድ ይሄዳል። ስለዚህ y is equals to x ያልነው ይሄን ነው። ይሄኛው ደግሞ -1 with 1 -2 with 2 -3 with 3
-4 with 4 እንደዚህ እያለ ይቀጥላል። ስለዚህ ግራፉ ይሄን ይመስላል ማለት ነው። ኦኬ ከዚህ ግራፍ ላይ ብዙ አይነት ፕሮፐርቲዎችን ማውራት እንችላለን። ለምሳሌ ዶሜኑ ምንድነው በሚባል የአብሶሉት ቫልዩ ፈንክሽን በቨርቲካል ላይ እንደዚህ እያደረግን ነው ቼክ የምናደርገው። በየትኛውም ኤክስ አክሲስ ላይ ቨርቲካል ላይን ብናሰምር ምን ያደርጋል? ግራፉን ይነካል በየትኛውም ኤክስ አክሲስ። ስለዚህ ዶሜኑ ኦል ሪል ነምበር ይሆናል። ሴት ኦፍ ኦል ሪል ነምበር ይሆናል። ሬንጁን ደግሞ ለማወቅ ሆሪዞንታል ላይን ነው የምናሰምረው። ሆሪዞንታል ላይን ስናሰምር ከየት ጀምሮ ነው የሚነካው? ከኤክስ አክሲስ ጀምሮ ነው። ከኤክስ አክሲስ ጀምረን ነው ግራፉን ልንነካው የምንችለው። ስለዚህ ሬንጁ ምን ይሆናል ማለት ነው? ከዜሮ ወደ ላይ 0 to ፖዚቲቭ ኢንፊኒቲ ይሆናል። ክሎዝ ኢንተርቫል 0 to ፖዚቲቭ ኢንፊኒቲ ይሆናል ማለት ነው። ሌላኛው ደግሞ የዚህን ግራፍ ሁኔታ ስናይ ምንም ነገር የተቆራረጠ ነገር የለበትም። ስለዚህ it is continuous curve ኮንቲኒየስ ከርቭ ነው ይላል። ኮንቲኒየስ ከርቭ ማለት ነው ኖ ብሬክ የተቆረጠ ነገር የተሰበረ ነገር የለም ማለት ነው። ሌላኛው ደግሞ የሚያልፈው በዜሮ ዜሮ ላይ ነው። እንደውም እዚህ ዜሮ ዜሮ ላይ ሾል ያለ ነገር ነው። ስለዚህ has a sharp corner at 0 ሻርፕ ኮርነር አለው እንላለን። እንዲሁም ይሄን ግራፍ ሁለት ለመክፈል ብንፈልግ በየቱ ጋር ነው የምንከፍለው ብለን ስንይ በዋይ አክሲስ ላይ እንደዚህ ብንከፍለው ሁለት ተመሳሳይ ፓርት እናገኛለን። ስለዚህ ላይን ኦፍ ሲሜትሪው ምንድነው ማለት ነው? ዋይ አክሲስ ነው። ላይን ኦፍ ሲሜትሪው ዋይ አክሲስ ነው። ላይን ኦፍ ሲሜትሪው ዋይ አክሲስ የሆነ ፈንክሽን በሙሉ ኢቭን ፈንክሽን ይባላል። ኢቭን። ስለዚህ አብሶሉት ቫልዩ ፈንክሽን ምን አይነት ፈንክሽን ነው ማለት ነው? ኢቭን ፈንክሽን ነው ማለት ነው። that is the part of the graph of the function x greater than 0 is the image of the reflection of the graph of the function for x less than 0 x greater than 0 እና x less than 0 አንዱ ለአንዱ ኢሜጅ ናቸው። በማን ላይ ሪፍሌክት ሲያደርጉ on the line y is equals to x y axis on the y axis y axis ላይ ሪፍሌክት ሲያደርጉ ነው የሚለን። ኦኬ ዘን ሌላ ኤግዛምፕል አለን እዚህ ጋር f of x is equals to minus absolute value of x ልዩነቱ ከቅድሙ እቺ ኔጌቲቭ ሆኖ ነው። ስለዚህ ቅድም አብሶሉት ቫልዩ -3 -2 ብለን ነበር። ከዛ ከወጡ በኋላ በኔጌቲቭ አባዟቸው እያለ ነው። ስለዚህ የሆነ ኔጌቲቭ ሆነ። ዜሮ ብቻ ዜሮ ያው የዜሮ ተቃራኒ ራሱ ስለሆነ ዜሮ እናደርጋለን። ከዛ እነዚህን ፖይንቶች ስናያይዝ እንግዲህ ፖዚቲቭ ፖይንቶችን እያያይዝናቸው እንሂድ። 0 is 0 ነው። 1 with -1 2 with -2 3 with -3 -1 with 1 -1 with -1 -2 with -2 -3 with -3 and so on። ስለዚህ ይህን ግራፍ ስናያይዘው ኦፕን ዳውንዋርድ ይሆናል። ኦፕን ዳውንዋርድ ዶሜን ለማወቅ እንደዚህ ቨርቲካል ላይ ነው የምናሰምረው ብለናል። ቨርቲካል ላይም በየትኛውም ኤክስ አክሲስ ላይ ብናሰምር ግራፉን ተች ያደርጋል። ስለዚህ ዶሜኑ ኦል ሪል ነምበር ይሆናል። ሬንጅ ግን እንደዚህ እያሰመርን ስንሄድ የመጨረሻ ልናገኝ የምንችለው 0 ላይ ነው ትልቁ። ከዛ ወደ ታች ወደ ኔጌቲቭ ቁጥር። ስለዚህ ሬንጁ ክሎዝ ኢንተርቫል 0 to ኔጌቲቭ ኢንፊኒቲ አድርገን እናስቀምጣለን ማለት ነው። ኔጌቲቭ ኢንፊኒቲ እንደዚህ ይሆናል። ኦኬ ሌላው ነገር ያው ተመሳሳይ ነው። እዚህኛው ላይ ደግሞ ዶሜን ሬንጅ ኤንድ ግራፍ ይጠይቀናል። x -1 አሁንም ቁጥሮች እናስገባለን -3 -2 -1 0 1 2 3 ከዛ በኋላ አንድ እየቀነሳችሁ ከአብሶሉት ቫልዩ ውስጥ አውጡት ነው የሚለው። -3 -1 ስናደርግ -4 ይሆናል። ከዛ አብሶሉት ቫልዩ ስናስገባው ፖዚቲቭ 4 ይሆናል። -2 -1 ስናደርግ -3 ይሆናል። ከአብሶሉት ቫልዩ ስናወጣው 3 ይሆናል። -1 -1 ስናደርግ -2 ይሆናል። ከአብሶሉት ቫልዩ ሲወጣ 2 0 -1 ነው። ከአብሶሉት ቫልዩ ሲወጣ 1 1 -1 0 አብሶሉት ቫልዩ 0 ይሆናል። 2 -1 1 3 -1 2 እንደዚህ ይሆናል ማለት ነው። ከዛ እነዚህን ፖይንቶች እናያይዛቸዋለን። ኦኬ -3 with 4 -3 with 4 -2 with 3 -1 with 2 0 with 1 1 with 0 2 with 1 3 with 2 4 with 3 እነዚህን ስናያይዝ ይሄን አይነት ግራፍ እናገኛለን ነው።
ይሄን አይነት ግራፍ እናገኛለን። ይሄም ኦፕን አፕዋርድ ነው የሚጀምረው ከኤክስ አክሲስ ላይ ነው። ስለዚህ ዶሜኑ አሁንም ኦል ሪል ነምበር ነው ሴት ኦፍ ኦል ሪል ነምበር። ሬንጅ ግን ሆሪዞንታል ላይን ስናሰምር የምናገኘው መጀመሪያ እዚች ጋር ነው 0 ላይ። ስለዚህ 0 ቱ ክሎዝ ኢንተርቫል 0 ቱ ፖዚቲቭ ኢንፊኒቲ ይሆናል ማለት ነው። ፖዚቲቭ ኢንፊኒቲ ሬንጁ። ኦኬ ሌላም ኤግዛምፕል አለን። አብሶሉት ቫልዩ ኦፍ ኤክስ ፕላስ 1 ከአብሶሉት ቫልዩ ውስጥ ካወጣችሁ በኋላ አንድ ደምሩባቸው ይለናል። አብሶሉት ቫልዩ ኦፍ ማይነስ 3 3 ነበር። አንድ ስንደምርበት 4 የዚህ 2 ነበር 3 1 ፕላስ 1 2 0 ፕላስ 1 1 1 ፕላስ 1 2 2 ፕላስ 1 3 እንደዚህ ይሆናል ማለት ነው። ከዛ እነዚህን ፖይንቶች አሁን ማገናኘት ነው። ፖይንቶቹን በምናገናኝ ጊዜ 0 ዊዝ 1 ብለናል። 1 ዊዝ 2 2 ዊዝ 3 3 ዊዝ 4 ማይነስ 1 ዊዝ 2 ማይነስ 2 ዊዝ 1 3 ማይነስ 3 ዊዝ 4 እነዚህን ስናገናኝ ይህን አይነት ግራፍ ይመጣል። ኦኬ አሁንም ዶሜን እንደዚህ ቁልቁል እናሰምራለን። ቨርቲካል ላይን ስናሰምር ሁሉም ቦታ ላይ ይነካል ዶሜኑ ሴት ኦፍ ኦል ሪል ነምበር። ሬንጅ ግን ሆሪዞንታል ላይን ስናሰምር በዋይ አክሲስ ላይ ሆሪዞንታል ላይን ስናሰምር እንደዚህ እያደረግን የመጀመሪያ ላገኛት የምችለው አት 1 ላይ ነው። ስለዚህ ሬንጁ ክሎዝ ኢንተርቫል 1 አፕ ቱ ፖዚቲቭ ኢንፊኒቲ ይሆናል ማለት ነው። ኦኬ ሌላኛው ኤግዛምፕል 2x ቢሆንስ? 2x ቢሆን ምን ሊሆን ይችላል? አብሶሉት ቫልዩ ኦፍ 2x አሁን አብሶሉት ቫልዩ ኦፍ -3 ሳይሆን በx ቦት 2 ታይምስ -3 -6 ይሆናል። አብሶሉት ቫልዩ ኦፍ -6 6 አብሶሉት ቫልዩ ኦፍ -2 ታይምስ 2 -4 ይሆናል። 4 ሆኖ ይወጣል። -1 ታይምስ 2 2 0 ታይምስ 0 0 ታይምስ 2 0 ነው። 1 ታይምስ 2 2 ሆኖ ይወጣል። 2 ታይምስ 2 4 3 ታይምስ 6 6 3 ታይምስ 2 6 ይሆናል። ከዚህ በኋላ እነዚህን ፖይንቶች ማያያዝ ነው። 0 ዊዝ 0 1 ዊዝ 2 2 ዊዝ 4 -1 ዊዝ 2 -2 ዊዝ 4 እነዚህን ስናገናኝ ይሄን አይነት ግራፍ ይሆናል። እነዚህም ዶሜኑ ሴት ኦፍ ኦል ሪል ነምበር ነው። ሬንጅ ግን ክሎዝ ኢንተርቫል 0 ቱ ኢንፊኒቲ ይሆናል። ኦኬ ናው በዚህ ምሳሌ መሰረት አሁን አብሶሉት ቫልዩ ኦፍ x + 1 አብሶሉት ቫልዩ ኦፍ x - 1 አብሶሉት ቫልዩ ኦፍ 2 ማይነስ አብሶሉት ቫልዩ ኦፍ x ኤንድ አብሶሉት ቫልዩ ኦፍ 5x የሚለውን እንሰራለን ማለት ነው። ይሄ አብሶሉት ቫልዩ ኦፍ 5x አሁን በሰራ ነው በመጨረሻው ምሳሌ ይሄኛው 2 መሆኑ ይሄኛው ደግሞ 5 መሆኑ የቁጥር ልዩነት ብቻ ነው። ትንሽ ለየት የሚሉት እነዚህ ሶስቱ ናቸው ማለት ነው። ስለዚህ የሶስቱን ግራፍ እናያላችኋለን። ኦኬ አብሶሉት ቫልዩ ኦፍ x + 1 x -3 ቢሆን -3 + 1 -2 ይሆናል። ስለዚህ ሲወጣ 2 ሆኖ ይወጣል ማለት ነው። x -2 ከሆነ -2 + 1 -1 ነው። ከአብሶሉት ቫልዩ ሲወጣ 1 -1 + 1 0 ነው። ከአብሶሉት ቫልዩ ሲወጣም 0 ይሆናል። 0 + 1 1 ከአብሶሉት ቫልዩ ሲወጣም 1 ይሆናል። 1 + 1 2 አብሶሉት ቫልዩ ኦፍ 2 2 ነው። 2 + 1 3 እንደዚህ ያለ ግራፍ ይሆናል ማለት ነው። የዚህም ዶሜን ኦል ሪል ነምበር ሬንጅ ግን 0 ቱ ኢንፊኒቲ ምክንያቱም ስቲል ኤክስ አክሲስን ተች ስላደረገ እንደዚህ ይሆናል። ይሄው ሬንጁ 0 ቱ ኢንፊኒቲ ዶሜኑ ኦል ሪል ነምበር ነው። ኦኬ ሌላኛው ፈንክሽን አብሶሉት ቫልዩ ኦፍ x - 1 ነው። አብሶሉት ቫልዩ ኦፍ x - 1 ይሄኛውን ስናይ አብሶሉት ቫልዩ ኦፍ x ን ከሰራን በኋላ አንድ መቀነስ ነው። ለምሳሌ አት -3 3 ነበር አይደል? ከ3 ላይ አንድ ስንቀንስ 2 ይሆናል። አት -2 2 ነበር። ከ2 ላይ አንድ ስንቀንስ 1 ይሆናል። አት -1 1 ነበር። ከ1 ላይ አንድ ስንቀንስ 0 ይሆናል። አት 0 0 ነበር። ከ0 ላይ አንድ ስንቀንስ -1 ይሆናል። አት 1 1 ነበር። ከ1 ላይ አንድ ስንቀንስ 0 ይሆናል። 2 ላይ 2 ነበር። ከ2 ላይ አንድ ስንቀንስ 1 ይሆናል። 3 ላይ 3 ነበር። ከ3 ላይ አንድ ስንቀንስ 2 ይሆናል። ከዛ ይሄን ጆይን ስናደርግ ግራፉ እንደዚህ ይመስላል ማለት ነው። ኦኬ ይሄን ግራፍ አይተን ዶሜን እና ሬንጅ ማውጣት እንችላለን። ዶሜኑ ስቲል ኦል ሪል ነምበር ነው። ሬንጅ ግን ከዚች ጋር ነው የሚጀምረው። ክሎዝ ኢንተርቫል -1 ቱ ኢንፊኒቲ ይሆናል ማለት ነው። ሌላኛው ፈንክሽን
5x ነው። I mean 2 minus absolute value of x 2 minus absolute value of x ለምሳሌ absolute value of minus 3 ነው አይደል? 2 minus 3 ስናደርግ minus 1 ይሆናል። እሺ absolute value of minus 2 ነው። 2 minus 2 0 ይሆናል። absolute value of 0 ነው። 2 minus 0 2 ነው። absolute value of 1 ነው። 1 minus 2 minus 1 ይሆናል። absolute value of 2 ነው። 2 minus 2 0 ይሆናል። absolute value of 3 ነው። 2 minus 3 minus 1 ይሆናል። ስለዚህ እንደዚህ ያለ ኦፕ እንደሆነ ወርድ የሆነ ግራፍ እናገኛለን ማለት ነው። ዶሜኑ ስቲል ኦል ሪል ነምበር ነው። ሬንጅ ግን ከ0 ወደ ታች አይ ሚን ከ2 ወደ ታች ክሎዝ ኢንተርቫል 2 to ኔጌቲቭ ኢንፊኒቲ ይሆናል ማለት ነው። ይሄው ዶሜን ኦል ሪል ነምበር ሬንጅ ክሎዝ ኢንተርቫል 2 to ፖዚቲቭ ኢንፊኒቲ ይሆናል። ኦኬ እንግዲህ አብሶሉት ቫልዩ የተለያዩ ጥያቄዎችን ሰራን ስለ አብሶሉት ቫልዩ 5x ሲሆን ልዩነቱ ከአብሶሉት ቫልዩ ኦፍ x እና 2x ይሄኛው ኢንዴክሳችን ወይም የምናባዛባት ቁጥር በጨመረች ቁጥር ግራፉ ሞር ሻርፕ የሆነ እየጠበበ ይሄዳል። ለምን ቢባል ቁጥሮቹ በትልቅ ቁጥር እየተባዙ ሲሄድ ውጤታቸው ትልቅ ስለሚሆን ቶሎ ሻርፕ መሆን እድል አላቸው ማለት ነው። ለዛ ነው እንደዚህ በጠባቡ ይወጣቸው ማለት ነው። ስለዚህ ግራፋቸው እንደዚህ ያለ ግራፍ ይሆናል ማለት ነው። የዚህም ዶሜን ኦል ሪል ነምበር ነው። ምክንያቱም ይሄ እየሰፋ ይሄዳል። ያው መጨረሻ ላይ እንደዚህ እየሰፋ ይሄዳል። ስለዚህ የሆነ ቦታ ላይ መቆረጡ ስለማይቀር ዶሜኑ ኦል ሪል ነምበር ነው። ሬንጅ ደግሞ 0 to ኢንፊኒቲ ይሆናል ማለት ነው። ኦኬ እንግዲህ ስለ አብሶሉት ቫልዩ ያሉት ኤክሰርሳይሶች እና ዴፊኒሽን ኤግዛምፕሎች እነዚህን ይመስሉ ነበር። የዛሬውን ቪዲዮ በዚህ እንጨርሳለን። በሌላ ቪዲዮ ስለ ሶስተኛው የፈንክሽን አይነት ሲግኒየም ፈንክሽን እናያለን። ለዛሬው ለነበረን ቆይታ ከልብ ነው የማመሰግነው። ቴንኪዩ። ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ በሰላም እንገናኝ። ቻው።